አይቤክስ ኢትዮጵያን ባርና ሬስቶራንት ያግራችንን ባህል ሙሉ በሙሉ ሳይለቅ በተከላጠፈ ሁኔታ ስራችንን መጀመራችን በደስታ እንገልጻለን። እንግዳብ ይመጣሉ። ወጣው መዝናና በአምሮ እጅም ያስቆረጥም ምግቦቻችን ላይን በሚያዳግት ሁኔታ ቀይ ጥሬስ ጋው እንዲሁም ጮማውን እየቆረጡ ይዝናናሉ። ባራችን ከመጡ ከሁሉም ይጎንጩ አይደለም የሚባለው አዲስ ማስገጠምናቸው የድራፍት ማሽኖቻችን እንዲሁም የተለያዩ መጥጦቻችን በተመጣጣኝ ዋጋ ይዘን ቀርበንልዎታል። IBEX Bar & Restaurant እርሶ ብቻ በቂ በሉ። IBEX መች በዚህ ብቻ በቃ። IBEX Smart መጥተው ምን አጥተው? አምሮትን የሚያስጎመጅ ቁርጥ ስጋና ጥብስ በIBEX Smart ውስጥ ይዘጋጃል። በተጨማሪም IBEX Smart Juice ኪክና ማኪያቶአችንን መጥተው መቅመስ ብቻ ነው። ማየት ማመን ነው እንደሚባለው ጉራይ ነው። ለመታዘዝ ዝግጁ ነው። ገንዘብ መላክ ይፈልጋሉ? አይዞት። ገንዘብ መላክ ከፈለጉ በ24 ሰዓት ውስጥ ተፈልገው ቦታ ለተፈልገው ሰው ይደርስልዎታል። አዲስና ፍሬሽ ስጋ በትዛዝ ሆነ ያለ ትዛዝ በሱቃችን የምታገኙ መሆኑን በደስታ እንገልጻለን። አቤክስ አድራሻችን 455 ቢል ሮድ ናሽቪል ቲኤን 37217 ስልክ ቁጥራችን 615-366-1091 IBEX የልብ አድራስ የምወደሽ ደስ ሳይለሽ ሙቻለቀሽ ሄኖክ ዮብሳሎ ለወቶ መስተካከል ከፈለጉ ሄኖክ ጋር ብቅ ይበሉ። ሄኖክ ጸጉር ቤት በቅርቡ የሴቶችም የውበት ሳሎን ለመክፈት ዝግጅቱን አጠናቀቁ። እነሆ ስራውን ለመጀመር ጥቂት ቀናቶች ቀርተውታል። የደንበኞቹን ፍላጎት ለማሟላት የወንድም ሆነ የሴት ዮብሳሎን ከባለሙያዎች ጋር በመሆን ስራውን በሚቀጥለው ወር ማለትም ኦገስት ለመጀመር ዝግጅቱን በማጠናቀቅ ላይ ይገኛል። እንዲሁም ሄኖክ ዮብሳሎን የቦታ ለውጥ እንደሚያደርግ በዚህ አጋጣሚ ለመግለጽ እንወዳለን። ሄኖክ ዮብሳሎን የወንዶችንም ሆነ የሴቶችን ጸጉር ውበቱን ድፍት እንዲያረግበት እናረጋለን። እነሆ ብቅ ይበሉና ስራችንን ይመልከቱ። አዲሱ አድራሻችን ከIBEX Smart ጎን ለጎን ይገኛል። ለተጨማሪ መረጃ በስልክ ቁጥር 615-243-8145 ይደውሉልን። ሄኖክ የወንዶችና የሴቶች የውበት ሳሎን ይህንን ዝግጅት የክብር ስፖንሰር ሲያደርግ በከፍተኛ ደስታ ይሰማዋል። መተው ይጎብኙን። ሄኖክ የውበት ሳሎን።